ሰላም ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? አሁን ለሰዓቱ የደረሱን ዜናዎች ይዘንላችሁን ቀርባለን። በመጀመሪያም ዋና ዋናዎቹን እንንገራችሁ። ዶክተር ቴድሮስ አዳሃኑም በዘር ማጥፋት ወንጀል ሊከሰሱ ይገባል ተባለ። የአውራምባ ታይምስ ባለቤትና ጋዜጠኛ ዳዊት ከበደ በተጠረጠረበት ወንጀል ዛሬ ፍርድ ቤት ቀረበ። በመዲናዋ ባለፈው አንድ ወር ከ2700 በላይ የተለያዩ የጦር መሳሪያዎች መያዛቸውን ፖሊስ አስታወቀ። ኬንያ 24 ሚሊዮን የኮቪድ-19 ክትባት ለመግዛት አዘዘች። በሳውዲ ኢትዮጵያውያን ስደተኞች አሁንም ባስከፊ ሁኔታ ላይ መሆናቸው ተነገረ። በቱሪዝም ዘርፍ ለ500,000 ወጣቶች የሥራ ዕድል እንደሚፈጥር የኦሮሚያ ቱሪዝም ኮሚሽን አስታወቀ። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እነዚህን እርሰ ጉዳዮች በዝርዝር እንነግራችኋለን። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ቆዩ። ዜናዎቹን በመምራት እኔ ኤልያስ ደግነት አብሬያችሁ እቆያለሁ። በመዲናዋ ባለፈው አንድ ወር ከ2700 በላይ የተለያዩ የጦር መሳሪያዎች መያዛቸው ተገለጸ። በአዲስ አበባ ባለፈው አንድ ወር ከ2700 በላይ የተለያዩ የጦር መሳሪያዎችን መያዙን የአዲስ አበባ ፖሊስ ኮሚሽን አስታውቋል። የአዲስ አበባ ፖሊስ ኮሚሽን ከፌደራል ፖሊስና ከሌሎች የጸጥታ አካላት ጋር በመቀናጀት በአዲስ አበባ ከተማ በተለያዩ መኖሪያ ቤቶች፣ ተቋማትና ተሽከርካሪዎች ላይ ህግን ለማስከበር ባደረገው ብርበራና ፍተሻ የጦር መሳሪያዎችን ጨምሮ ከ80,000 በላይ ልዩ ልዩ ጥይቶችን መያዙን አስታውቋል። ጥቅምት 24 ቀን 2013 ዓመተ ምህረት በሰሜን እዝ የሀገር መከላከያ ሰራዊት አባላት ላይ በካዲው የዋት ቡድን የተፈጸመውን ጥቃት ተከትሎ መንግስት ህግን የማስከበር ዘመቻ ከጀመረ ጊዜ አንስቶ የጁንታውን ቡድን ተልእኮ ተቀብለው በአዲስ አበባ የሽብር ጥቃት ለመፈጸምና በሰው ህይወትና ንብረት ላይ ከፍተኛ ጉዳት እንዲደርስ ለማድረግ የሚንቀሳቀሱ የጥፋት ኃይሎች እቅዳቸው እንዳይሳካ ለማድረግ የአዲስ አበባ ፖሊስ ኮሚሽን ከፌደራል ፖሊስ ከሌሎች የጸጥታ አካላትና ከህብረተሰቡ ጋር በመቀናጀት ውጤታማ ስራዎችን እየሰራ እንደሚገኝ ነው ያስታወቀው። ኮሚሽኑ ከጥቅምት 25 ቀን እስከ ዳር 25 ቀን 2013 ዓመተ ምህረት ባለው የአንድ ወር ጊዜ ውስጥ በህዝብ ጥቆማና በጸጥታ አካላት በተጠረጠሩ መኖሪያ ቤቶችና ልዩ ልዩ ተቋማት በፍርድ ቤት ትዕዛዝ ባደረገው ብርበራ እንዲሁም በተሽከርካሪዎች ላይ በተከናወነ ፍተሻ 60 የእጅ ቦምብ፣ አንድ ጸረ ተሽከርካሪ ፈንጅ፣ ከ141 በላይ የእጅና የጦር ሜዳ የረጅም ርቀት መመልከቻ፣ የትከሻ ሬዲዮ መገናኛ፣ 809 ክላሽንኮቭ ጠመንጃ፣ 2 ላውንቸር፣ 976 ሽጉጦች፣ 924 የተለያዩ ጠመንጃዎች፣ በአጠቃላይ 2772 የተለያዩ አይነት የጦር መሳሪያዎች ከ80,241 ልዩ ልዩ ጥይቶች ጋር ተይዘዋል ሲል ተናግሯል። እንዲሁም 1312 የተለያዩ የጸጥታ አካላት የደንብ አልባሳትና በርካታ የተለያዩ ወታደራዊ ቁሳቁሶች በፍተሻ ወቅት መገኘታቸውን ገልጿል። በተጨማሪም 1799 አዳዲስ ሲም ካርዶች፣ 6 የውጭ ሀገር ስልክ መጥለፊያ መሳሪያዎች፣ 629 ተንቀሳቃሽ ስልኮች፣ ልዩ ልዩ የባንክ ሂሳብ ደብተሮችና ማህተቦች እንዲሁም ደግሞ በጸጥታ ኃይሎች እጅ ብቻ ሊገኙ የሚገባቸው በርካታ ቁሳቁሶች መያዛቸውን የአዲስ አበባ ፖሊስ ኮሚሽን አስታውቋል። የጸጥታ አካላትና የከተማዋ ነዋሪዎች በመቀናጀት እየሰሩት ባለው ስራ ሽብር መፍጠር የሚያስችል ክፍተት ማግኘት ያልቻሉት የጁንታው ተላላኪዎች ለጥፋት ተግባር ያዘጋጇቸውን የተለያዩ የጦር መሳሪያዎች በሰው ላይ ጉዳት ለማድረስና ከህግ ተጠያቂነት ለማምለጥ በማሰብ በተለያዩ ቦታዎች እየጣሉ እንደሚገኙ ያስታወሱት ኮሚሽኑ በስካውኑ ሂደትም 25 የእጅ ቦምብ፣ 4 ልዩ ልዩ ፈንጂዎች፣ 11 ክላሽንኮቭ ጠመንጃዎች፣ 40 ሽጉጦች፣ 6 የተለያዩ ጠመንጃዎች ከመሰል 914 ጥይቶቻቸው ጋር ተጥለው በህብረተሰቡ ጥቆማ ከተጣሉበት
ያለበት ስፍራ በጸጥታ አካላት መነሳታቸው ነው የገለጹት። የከተማዋን ሰላም ለማስጠበቅ እየተከናወነ ባለው ህግን የማስከበር እንቅስቃሴ ወቅት በፍተሻና በብርበራ ከተያዙት የጦር መሳሪያዎች ባሻገር ከ4,300,000 በላይ ብር እንዲሁም 248,941 የአሜሪካ ዶላር፣ 3,172 ዩሮና ከ192,000 በላይ የተለያዩ ሀገራት ገንዘቦች መያዛቸውንም ኮሚሽኑ አመልክቷል። ባለፈው አንድ ወር ውስጥ ብቻ በካዲው የዋት ጁንታ ቡድንና ተላላኪዎቹ ላይ እየተወሰደ ካለው ህግን የማስከበር እርምጃ ጋር ተያይዞ በአዲስ አበባ ከተጠረጠሩ 1,127 ግለሰቦች መካከል 1,088ቱ በቁጥጥር ስር መዋላቸውንና በ1,938ቶቹ ላይ ደግሞ የክስ መዝገብ ምርመራ እየተደረገባቸው እንደሚገኝም አስረድቷል። ለጸጥታ ስጋት ይሆናሉ ተብለው በተጠረጠሩ መኖሪያ ቤቶች፣ ተቋማትና ግለሰቦች ላይ የሚያደርገውን ብርበራና ፍተሻ ጠናክሮ እንደሚቀጥል የገለጸው ኮሚሽኑ ህብረተሰቡ ድጋፍና ጥቆማ በመስጠት እንደስካሁኑ ከፖሊስ ጎን እንዲቆምም ጠይቀዋል። ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች፣ እንዴት አላችሁ? አሁን ለሰዓቱ የደረሱን ዜናዎች ይዘንላችሁ እንቀርባለን። በመጀመሪያም ዋና ዋናዎቹን እንንገራችሁ። በሌላ ዜና የአውራምባ ታይምስ ባለቤትና ጋዜጠኛ ዳዊት ከበደ በተጠረጠረበት ወንጀል ዛሬ ፍርድ ቤት ቀረበ። የአውራምባ ታይምስ ባለቤትና ጋዜጠኛ ዳዊት ከበደ ባህታ በተጠረጠረበት ወንጀል ዛሬ ፍርድ ቤት ቀርቦ ተከራክሯል። ተጠርጣሪው ላይ መርማሪ ፖሊስ ከዚህ በፊት በተሰጠው የ13 ቀናት ጊዜ የሰራውን የምርመራ ስራ ለችሎቱ አብራርቷል። የተለያዩ መልካም ጎን ያላቸውን የመንግስት ፕሮግራሞችን በመጥፎ ጎን በመተርጎም ለትግራይ ቲቪና ለድምጽ ወያኔ ቴሌቪዥን መረጃ ሲልክ ባገኘሁት ማስረጃ አረጋግጫለሁ ሲል ፖሊስ ተናግሯል። በማህበራዊ ድረገጽ ግጭት ሲቀሰቅስ እንደነበረ በማስረጃ አረጋግጫለሁ ያለው መርማሪ ፖሊስ በፌደራል መንግስት ላይ ጫና እንዲፈጠር በተለያዩ ጊዜያት ቅስቀሳ ሲያደርግ እንደነበረም ተናግሯል። የጦር መሳሪያ ከትግራይ ክልል መውጣት የለበትም፣ በእናቶችና በአባቶች ደም የመጣ የጦር መሳሪያ ነው በማለት የትግራይ ወጣቶች መንገድ እንዲዘጉና የጦር መሳሪያውን እንዳያስወጡ ቅስቀሳ ሲያደርግ እንደነበረ ባገኘሁት መረጃ አረጋግጫለሁ ሲል ፖሊስ ለፍርድ ቤቱ ተናግሯል። መርማሪ ፖሊስ ከተጠርጣሪው ጋር ሲሰሩ የነበሩ የድምጸ ወያኔና የትግራይ ቲቪ ግብረአበሮቹን ጨምሮ ለመያዝ በክትትል ላይ እንደሚገኝ ገልጾ ከጀመርኩት ሰፊ የምርመራ ስራ አንጻር ተጨማሪ ጊዜ ያስፈልገኛል ሲል ችሎቱን ጠይቋል። የተጠርጣሪ ጠበቃ ተጠርጣሪው የፖለቲካ የምርመራ ጋዜጠኛ መሆኑን እንዲሁም በሚሰራባቸው ቃለ መጠይቆች መረጃዎችን በራሱ ገጽ እንደሚለጥፍ በመጥቀስ ከወንጀሉ ጋር ግንኙነት እንደሌለው በሚሰራው የምርመራ ጋዜጠኝነትም ሊጠየቅ እንደማይገባ ገልጿል። ሐሰተኛ ዜና በመስራትም ቢሆን ከስድስት ወር ባልበለጠ ቅጣት ሊጣልበት ይገባል በማለት በዋስ ወጥቶ ጉዳዩን በውጪ እንዲከታተልም ጠይቋል። ተጠርጣሪ ዳዊት ከበደ በበኩሉ እኔ በራሴ ድረገጽ ነው የምሰራው፣ የተለየ ቅስቀሳ አልሰራሁም፣ የህወሓት አመራሮችን ቃለ መጠይቅ ስለሰራሁ ነው እንደ ወንጀለኛ በየሚዲያው እየተዘገበ ያለው ሲል ተከራክሯል። መርማሪ ፖሊስም ከሰኔ ወር ጀምሮ ዳዊት ከበደ ከአውራምባ ታይምስ በተጨማሪ ህገወጥ መረጃ ከሚያስተላልፉና መያዣ ከወጣባቸው የትግራይና የድምጸ ወያኔ ጋዜጠኞች ጋር ሐሰተኛና ብጥብጥ የሚፈጥሩ መረጃዎችን ሲያስተላልፍ እንደነበርም አንስቷል። ስለሆነም ተጠርጣሪው በዋስ ቢወጣ ማስረጃ ሊያሸሽና የምርመራ ስራ ሊያደናቅፍ ይችላል ሲል መርማሪ ፖሊስ የዋስትና ጥያቄውን ተቃውሟል። መዝገቡን የመረመረው ችሎቱ ለመርማሪ ፖሊስ ተጨማሪ 10 ቀናትን ፈቅዶለታል። በሳውዲ ኢትዮጵያውያኑ ስደተኞች አሁንም በአስከፊ ሁኔታ ላይ መሆናቸው ተነገረ። በሳውዲ አረቢያ ሪያድ የስደተኞች ማቆያ ማዕከል ውስጥ የሚገኙ አብዛኞቹ ኢትዮጵያውያን የሆኑ በመቶዎች የሚቆጠሩ ስደተኞች አስከፊ በሆነ አያያዝ ውስጥ እንደሚገኙ ሂዩማን ራይትስ ገለጸ። የሰብአዊ መብት ተቆርቋሪው ድርጅት እንዳለው ከሆነ ህጋዊ ሰነዶች ሳይኖሯቸው ስራ ፍለጋ ወደ ሳውዲ የገቡት እነዚህ ስደተኞች ተይዘው የሚገኙበት ማዕከል የተጨናነቀ ከመሆኑ ባሻገር በጥበቃዎች ማሰቃየትና ድብደባ እንደሚፈጸምባቸውም አመላክቷል።
በማከሉ ጥበቃዎች በጎማ በተሸፈነ ብረት በሚፈጸምባቸው ድብደባ ጉዳት እንደሚደርስባቸው የገለጸው ሂዩማን ራይትስ ዎች በጥቅምትና ህዳር ወራት ውስጥ ቢያንስ 3 ለሚሆኑ ስደተኞች ሞት ምክንያት መሆኑንም በመግለጫው ላይ ጠቅሷል። ከዚህ ቀደም በሳውዲ አረቢያ ውስጥ ባሉ የስደተኞች ማቆያ ውስጥ በሚገኙ ኢትዮጵያውያን ላይ የሚደርሰውን ሰቆቃ በተመለከተ አምነስቲ ኢንተርናሽናል እና የተለያዩ ዓለም አቀፍ የመገናኛ ብዙሃን መዘገባቸውም አይዘነጋም። የኢትዮጵያ መንግስት በአሳሳቢ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገራቸው ለመመለስ ጥረት እያደረገ መሆኑን ያሳወቀ ሲሆን በተለያዩ ጊዜያትም በርካታ ሰዎች ከሳውዲ እንዲወጡ ማድረጉም ይታወቃል። የሰብአዊ መብት ድርጅቱ ባወጣው መግለጫ መሰረት በማቆያ ማዕከሉ ያሉት ስደተኞች በአፋጣኝ እንዲለቀቁ፣ ድብደባ እንዳይፈጸምባቸውና ያሉበት ያያዙ ሁኔታ በተገቢው መንገድ እንዲሻሻል ጠይቋል ሲል ቢቢሲ ዘግቧል። በቱሪዝም ዘርፍ ለ500 ሺህ ወጣቶች የሥራ ዕድል እንደሚፈጥር የኦሮሚያ ቱሪዝም ኮሚሽን አስታወቀ። በኦሮሚያ ክልል በቱሪዝም ዘርፍ በቀጣይ 5 ዓመታት ውስጥ ለ5000 ወጣቶች የሥራ ዕድል ለመፍጠር መታቀዱን የክልሉ ቱሪዝም ኮሚሽን አስታውቋል። የኦሮሚያ ቱሪዝም ኮሚሽን ኮሚሽነር ወይዘሮ ሌሊሳ ዱጋ በዛሬው ዕለት በሰጡት መግለጫ በቱሪዝም ዘርፍ በቀጣይ 5 ዓመታት በክልሉ ለ500 ሺህ ወጣቶች የሥራ ዕድል ለመፍጠር በክልሉ የሚገኙ የቱሪዝም መዳረሻ ስፍራዎች ላይ የሚኖሩ የህብረተሰብ ክፍሎችን ተጠቃሚ ለማድረግ እየተሰራ መሆኑንም ነው የገለጹት። የክልሉ መንግስት የቱሪዝም ሀብት ለሀገሪቱ ያለውን አስተዋጽኦና የሥራ ዕድል ለመፍጠር ያለው ሚና በመገንዘብ ለዘርፉ ልዩ ትኩረት ሰጥቶ እየሰራ መሆኑንም ኮሚሽነሯ አስታውቀዋል። ክልሉን ተመራጭ የቱሪዝም መዳረሻ ለማድረግ ኮሚሽኑ የኦሮሚያ ክልል የቱሪዝም ሀብት መመዝገብና ማስተባበር ላይ እንደሚገኝ ኮሚሽነሯ አስታውቀዋል። ኮሚሽኑ የቱሪስት መስህብ ቦታዎችን በዘመናዊና በተቀላጠፈ መንገድ ለማስተዋወቅና ለማልማት አቅዶ እየሰራ እንደሚገኝም ተናግረዋል። ኮሚሽኑ ከተቋቋመ ቀን ጀምሮ ላለፉት 5 ወራት የሰራቸውን ስራዎችና ወደፊት ሊሰራቸው ያቀዳቸው ስራዎች ላይ ወይዘሮ ሌሊሳ ማብራሪያ መስጠታቸውን የኦሮሚያ ክልል መንግስት ኮሙኒኬሽን ጉዳዮች ቢሮ ዘግቧል። ዶክተር ቴድሮስ አዳሃኑም በዘር ማጥፋት ወንጀል ሊከሰሱ ይገባል ተባለ። የዓለም ጤና ድርጅት ዋና ጸሐፊ ሆነው እየሰሩ ያሉት ዶክተር ቴድሮስ አዳሃኑም በኢትዮጵያ በፈጸሙት የዘር ማጥፋት ወንጀል ቀጥተኛ ተሳታፊ መሆናቸውና ሊከሰሱ እንደሚገባ ተገልጿል። ለኖቤል የሰላም ሽልማት በእጩነት የቀረቡት አሜሪካዊው የምጣኔ ሀብት ባለሙያ ዴቪድ ስቴማን ናቸው። ዶክተር ቴድሮስ የጁንታውን ኃይል በመምራት የነበራቸውን ተሳትፎ በመጥቀስ በዘር ማጥፋት ወንጀል እንዲከሰሱ ጥሪ ያቀረቡት ዴቪድ ስቴማን ከሶስት ዓመታት በፊት የዓለም ጤና ድርጅትን መምራት የጀመሩት የ55 ዓመቱ ቴድሮስ አዳሃኖም እንደ አውሮፓውያኑ አቆጣጠር ከ2013 እስከ 2015 በኢትዮጵያ የደህንነት መስሪያ ቤት ውስጥ ቁልፍ ከሚባሉ ሶስት ባለስልጣናት አንዱ እንደነበርም አንስተዋል። የሽብርተኛው ትህነግ የሥራ አስፈጻሚ ኮሚቴ አባል ሆነው በሀገሪቱ በተፈጸሙ የዘር ማጥፋት ወንጀሎች ውስጥ ጉልህ ሚና እንዳላቸው ባለሙያው ጠቅሰዋል። ባለፈው ዓመት ለኖቤል የሰላም ሽልማት በእጩነት የቀረቡት የምጣኔ ሀብት ባለሙያው ስቴማን ጉዳዩን በሄግ ለሚገኘው የዓለም አቀፍ የወንጀለኞች ፍርድ ቤት አቅርበዋል። ቴድሮስ አዳሃኖም በኢትዮጵያ ለተፈጸሙት ግድያዎች፣ እስርና ማሰቃየትን ጨምሮ የደህንነት መስሪያ ቤቱ በፈጸማቸው ወንጀሎች ውስጥ ሁነኛ ውሳኔ ሰጪ እንደነበሩም ስቴማን አስረድተዋል። ዶክተር ቴድሮስ አዳሃኖም አሸባሪውን የትህነግ ቡድን በጦር መሳሪያ ለመደገፍ ከዓለም የጤና ድርጅት ተልእኮ ውጪ ሀገራትን ሲያግባቡና ሲለምኑ እንደነበር በዘገባቸው ጠቅሰዋል። ዶክተር ቴድሮስ አዳሃኖም በአማራ፣ በኮንሶ፣ በኦሮሞና በሶማሌ ብሔሮች ላይ በተፈጸሙ የዘር ማጥፋት ወንጀሎችና የሰብአዊ መብት ጥሰቶችን በበላይነት እንደመሩ፣ ሌላው በዓለም አቀፍ የወንጀል ፍርድ ቤት ጉዳያቸው እንዲታይ በስቴማን አቤቱታ የቀረበበት ጉዳይ ነው። ዶክተር ቴድሮስ አዳሃኖም በሰው ልጆች ላይ መጠነ ሰፊ ወይንም ደግሞ ስልታዊ ወንጀል እንደፈጸሙም ስቴማን ገልጸዋል። ዴቪድ ስቴማን ካሁን ቀደም በአሜሪካ ብሔራዊ ደህንነት ምክር ቤት የኢትዮጵያ ዲሞክራሲ ጉዳዮች አማካሪ ሆነው መስራታቸውን ዴይሊ ሜል እና ዘ ታይምስ ዘግበዋል። በመጨረሻም
ኬንያ 24 ሚሊዮን የኮቪድ-19 ክትባት ለመግዛት አዘዘች። ኬንያ 24 ሚሊዮን የኮቪድ-19 ክትባት ለመግዛት ማዘዟን ስታር ጋዜጣን ጠቅሶ ቢቢሲ በዘገባው አመላክቷል። የኬንያ መንግስት ለክትባቱ 10 ሚሊዮን የኬንያ ሽሊንግ ወይም ደግሞ 89 ሚሊዮን ዶላር ለክትባቱ መመደቡን የሀገሪቱ የጤና ሚኒስቴር የስራ ኃላፊ ለጋዜጣው ገልጸዋል። ለግሎባል የክትባት ህብረት ሚኒስትሩ ጥያቄውን ባለፈው ሳምንት ማቅረቡም ተገልጿል። የታዘዘው የክትባት መጠን የሀገሪቱን ህዝብ 20 በመቶ ያህል መሸፈን የሚችል መሆኑም የተነገረ ሲሆን አረጋውያንን ጨምሮ ተጋላጭ ለሆኑ ሰዎች ቅድሚያ በመስጠት ክትባቱን እንዲያገኙ ያደርጋል ተብሏል። ጋቪ ከዚህ ቀደም በገለጸው መረጃ መሰረት አንድ የኮቪድ-19 ክትባት ወጪ እስከ 3 ዶላር ድረስ ሊደርስ ይችላል ተብሏል። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። ለሰዓቱ የነበሩ ዜናዎች ይህንን ይመስሉ ነበር። አሁንም ሸገር ኢንፎን ሼር፣ ላይክ፣ ሰብስክራይብ፣ ኮሜንት በማድረግ ቤተሰብ ያድርጉ።